በሳውላ ለዶክተር አብይ አህመድ ድጋፍ ሲያስተባብሩ የነበሩ ሰዎች ጥቃት እየደረሰባቸው መሆኑ በሐረሪ ክልል ፖሊስ ኮሚሽን ግምጃ ቤት በተገኘው አጽሚ ተጠረጠሩ የፖሊስ አዛዦች በቁጥጥር ስር እንዲውሉ ውሳኔ መተላለፉ በርካታ የጌዲዮ ተወላጅ የመንግስት ሰራተኞች ከስራቸው መባረራቸው በሸንሌ ዞን በህዝቡ ላይ የሚደርሰው ጥቃት መጨመሩን የአካባቢው ነዋሪዎች መናገራቸው የሚሉት መረጃዎች አጠናቅረን ይዘን ቀርበናል። ሰላም ጤና ይስጥልን በመከታተል ላይ ያላችሁት የኢትዮጵያ ሳተላይት ቴሌቪዥን እና ሬዲዮ ስርጭት ነው ከእለቱ ዜና ጋር ገሊላ መኮንን ቀርቤያለሁ። በሳውላ ለዶክተር አብይ አህመድ ድጋፍ ሲያስተባብሩ የነበሩ ሰዎች ጥቃት እየደረሰባቸው ነው። በጎፋ ሳውላ የተካሄደውን የድጋፍ ሰልፍ ተከትሎ ሰልፉን አስተባብራቸዋል የተባሉ ሰዎች እየተደበደቡ ታስረዋል። በሰልፉ ዋዜ ማለት አንድናት ስክርጃቸው የተደበደቡ ሲሆን ከሰልፉ በኋላ ደግሞ በርካታ ወጣቶች በባለስልጣናት ድብደባ ደርሶባቸዋል። የአካባቢው ነዋሪዎች እንደገለጹት አምስት ሰዎች ፖሊስ ጣቢያ ታስረው በተሰብ እንዳይጠይቋቸው የተደረገ ሲሆን ሌሎች ወጣቶች ደግሞ ተደብድበው ሆስፒታል ገብተዋል። ሌሎች ወጣቶች ደግሞ ተሰደው አርባ ምንጭ መግባታቸው ታውቋል። ጥቃት የተፈጸመባቸው የወረዳ ባለስልጣናት ለምን ከስልጣን ይወረዱ አላችሁ? ለምን የቀን ጅብ አላችሁ? በሚል እንደሆነ ነዋሪዎቹ ገልጸዋል። ቶማስ ቶጎ አሁን ሆስፒታል ላይ ተኝቶ ነው የሚገኘው በረሰ ሆስፒታል። ተመዝገን ግርማና እናቱ አሻሌ አበበ ያው ተደብድቦ ሶስት ቀን ሆስፒታል አሳልፎ ነው ትላንት የወጡት። ማታ ጊዜ ከበደ ይቱማና በረከት አበበ ላይ አነስተኛ የአካል ጉዳት ነው የደረሰባቸው እና የዚህን ያህል ማዋከብ እየደረሰባቸው ነው ያሉት። ሌሎችም አሁን ቤት ለቤት እየዞሩ እየፈለጉ ተሰደው ወደ አርባ ምንጭም የመጡ አሉ። ሰልፉ ፍጹም ሰላማዊ ነበር፣ ግን ሰልፉ ላይ ለምን ባለስልጣን ይውረድ አላችሁ፣ ለምን የቀን ጅብ አላችሁ በምን ወጣቱንና ህብረተሰቡን አዘጋጅ ኮሚቴዎችን ታዋቂ ሰዎችን እያደኑ ነው ያሉት። ለዶክተር አብይ ድጋፍ ያሰባሰቡ አንዳንድ የመንግስት ሰራተኞችም ከስራ እየተባረሩ መሆኑን ለኢሳት በሚልኳቸው መረጃዎች እየገለጹ ይገኛሉ። በሐረሪ ክልል ፖሊስ ኮሚሽን ግምጃ ቤት በተገኘው አጽሚ ተጠረጠሩ የፖሊስ አዛዦች በቁጥጥር ስር እንዲውሉ ውሳኔ ተላለፈ። በክልሉ ፖሊስ ኮሚሽን ግምጃ ቤት የተገኙትን አጽሞች ተከትሎ ዛሬ አርብ ሐምሌ 13 ቀን 2010 ዓ.ም የክልሉ ፍትህና ጸጥታ ቢሮ ኃላፊ አቶ አበበ መብራቱ፣ ምክትል ፕሬዝዳንት ጋቢሳ ተስፋዬ፣ ሀብሊ ሊቀመንበር አቶ ኦርዲን በድሪ፣ በኦህዲድ የሐረሪ ክልል ሊቀመንበር በአቶ ጀግናውና በሌሎችም ባለስልጣኖች በተመረው መድረክ ላይ የቄሮ ተወካዮች፣ የሃይማኖት አባቶች፣ አባገዳዎችና የመንግስት ተወካዮች በተገኙበት ከፍተኛ ክርክር የተደረገ ሲሆን በመጨረሻም ከአጽሙ ጋር በተያያዘ እጃቸው አለበት ተብሎ የተጠረጠሩት የሀብሊ ምክትል ሊቀመንበር አቶ ነብል ማሃዲ፣ የቀድሞ የሐረሪ ፖሊስ ኮሚሽን ኮሚሽነር አቶ አብዱል ፈታህ አብዱል ቃድር፣ የሐረሪ ክልል ፖሊስ ኮሚሽነር ነስሩ አሊ፣ የክልሉ ልዩ ኃይል ዋና አዛዥ ኮማንደር አሊ በቁጥጥር ስር ውለው ምርመራ እንዲጣራባቸው በሙሉ ድምጽ ተወስኗል። በአስክሬኑ ላይ ምን መደረግ እንዳለበት ለመከታተል 11 አባላት ያሉት ኮሚቴ ተቋቁሟል። የሰዎቹ ሐውልት የሚሰራበት ሁኔታ ምን እንዲመቻች በፕሬዝዳንት ጽፈት ቤት በነበረው ስብሰባ ላይ ወስኗል። በሌላ በኩል ደግሞ የሐረሪ ክልል ህገ መንግስት እንዲሻሻል መወሰኑ ታውቋል። በርካታ የጌዲዮ ተወላጅ የመንግስት ሰራተኞች ከስራቸው ተባረሩ። በቅርቡ በጉጅና ጌዲዮ ማህበረሰቦች መካከል የነበረውን ግጭት ተከትሎ በተለያዩ የሐላፊነት ደረጃ ላይ የነበሩ የጌዲዮ ማህበረሰብ የመንግስት ሰራተኞች በጎጂ ዞን ከሚገኙ የመንግስት መስሪያ ቤቶች ተባረዋል። ነዋሪዎች እንደሚሉት በሰዎችና በንብረት ላይ ከደረሰ ጉዳት በተጨማሪ የብሔረሰቡ ተወላጆች ከስራ መባረራቸው ተቀባይነት የለውም። ከተባረሩት መካከል ከ30 በላይ መምህራን፣ የግብርና ሰራተኞች፣ መሐንዲሶች፣ ጤና ረዳቶች፣ የደን ባለሙያዎች፣ የእንስሳት ሐኪሞች፣ አካውንታንቶች እና የተለያዩ ድርጅቶች ስራ አስኪያጆች ይገኙበታል። ግጭቱን ተከትሎ በመቶ ሺዎች የሚቆጠሩ ዜጎች መፈናቀላቸው፣ ቁጥራቸው በውል የማይታወቅ ሰዎች መሞታቸው እና ለአካል ጉዳት መዳረጋቸው ይታወቃል። በሽንሌ ዞን በህዝቡ ላይ የሚደርሰው ጥቃት መጨመሩን የአካባቢው ነዋሪዎች ተናገሩ።
ላለፉት 5 ወራት በሽንሌ የተጀመረው ተቃውሞ እየቀጠለ ባለበት ሰዓት የአብዲ ኢሌ አስተዳደር የሚወስደው ምርምጃ በተመሳሳይ መልኩ እየጨመረ መምጣቱን የአካባቢው ነዋሪዎች ተናግረዋል። ሻለቃ አሊ ሳምሪ ሰገድ እንደተናገሩት ከሶስት ቀናት በፊት አዲጋላ ላይ አንዲት ሴት መገደሏንና ሌላ ሴት ደግሞ መቅሰሏን ተናግረዋል። መንግስት ጣልቃ እንዲገባ ቢጠየቅም እስካሁን ጣልቃ ለመግባቱን ገልጸዋል። ያው እንደምታወቀው ወደ አምስት ወር ገደማ ይሆናል ያ በርባርታ በተለይ የሶማሌ ክልል በርባርታ ሽንሌ ዞን ወረዳዎች የተጀመረውና ያ ነገር እየተጠናከረ ነው ሄደው ያው ተቃውሞ በከፍተኛ ሁኔታ ነው እየተደረገ ያለው። በተለይ አጠቃላይ ዞን ወረዳዎች በአብደም፣ በሽንሌ፣ በአዲጋላ፣ በአይሻ እና በአጠቃላይ ወረዳዎች እየተደረገ ነው ያለው እና ባለፈው በዚሁ ማለትም በዚሁ ሳምንት ከሶስት ቀን በፊት ነበረ አዲጋላ ላይ አንድ ሴት የተገደለችው አንዷም የቆሰለችው። ብዙ ወጣቶችም ታስረዋል አብደም እና ፒኬ አካባቢ። እና ሁኔታው ያው እየተጧጧፈ ነው ያለው። መንግስት ጣልቃ እንዲገባ በተደጋጋሚ ጊዜ ጠይቀናል። ሰላማዊ ሰልፍ ነው፣ ህዝቡ ያው መብቱ እየጠየቀ ነው ያለው። እስካሁን ድረስ ምንም እልባት አልተሰጠም እና ምናልባት ወደ ሌላ አቅጣጫ ሊመራ ይችላል የሚል ግምት ነው ያለ ነው። መንግስትም እያስጠነቀቅን ነው ያለ ነው። በተደጋጋሚ ጊዜ ምንም አይነት እንትን የተሰጠ አይመስለኝም። አቶ አብዲ ኢሌ ከክልላቸው አልፎ አልፎ በፌዴራል ደረጃ እርሳቸውን በሚቃወሟቸውም ሰዎች ላይ ጥቃት እንዲፈጸም እያደረጉ ነው። በርካታ ታዋቂ ምሁራንና የሰብአዊ መብት ተሟጋቾች አሁንም ድረስ በእስር ቤት ውስጥ የሚገኙ ሲሆን በቅርቡ የሶማሌ ክልል የአገር ሽማግሌዎች በኢትዮጵያ ቴሌቪዥን ቀርበው የሰጡትን ቃለ ምልልስ አቶ አብዲ ኢሌ በወኪሎቻቸው አማካኝነት እንዳይተላለፍ ማስደረጋቸውን ኢሳት ከታማኝ ምንጮች ለማረጋገጥ ችሏል። ድርጊቱ የክልሉን ተወላጆች ያስቆጣ ሲሆን አብዛኞቹ አቶ አብዲ ኢሌ ከስልጣን እንዲወርዱ የሚጠይቁ የመብት ታጋዮች የዶክተር አብይ መንግስት በክልሉ ለሚፈጸመው የሰብአዊ መብት ጥሰት ጆሮ አልሰጠም በሚል መተቸት ጀምረዋል። አውስትራሊያዊውን የሽብር ተጠርጣሪ ቱርክ ለአውስትራሊያ አሳልፋ እንደማትሰጥ የቱርክ ፍርድ ቤት ወሰነ። ደረጃ ሀብተወልድ ዝርዝሩን አሰናድቶታል። አውስትራሊያዊው ጂሃዲስትና የአይኤስ አባል ኔር ፕራካሽ ሜልቦርን በሽብርተኝነት ክስ ልትቀጣቸው ከምትፈልጋቸው ዜጎቿ መካከል ቁጥር አንድ ተፈላጊ ነው። ይሁንና ኢስታንቡል ፕራካሽን አሳልፋ እንድትሰጣትና በአገር ሕግ እንዲዳኝ አውስትራሊያ ያቀረበችው ጥያቄ በቱርክ ፍርድ ቤት ተቀባይነት ሳያገኝ ቀርቷል። ፕራካሽ እንደ አውሮፓውያኑ አቆጣጠር በ2016 የሶሪያን ድንበር አቋርጦ ወደ ቱርክ ሲገባ ነው ተይዘው እየታሰረው። በተደረገበት ምርመራም አይኤስ በአውስትራሊያ ላይ ሊፈጽም ፈልጎ ባልተሳካለት አንድ የሽብር እቅድ በከፊል ተሳታፊ እንደነበር አምኗል። ባለፈው ዓመት ግንቦት ወር የአውስትራሊያው ጠቅላይ ሚኒስትር ማልኮም ተርንቡል ቱርክ በወራት ውስጥ ፕራካሽን አሳልፋ እንደምትሰጣቸው እምነታቸው እንደሆነ ተናግረው ነበር። ይሁንና ዛሬ ኒስኮርፕ አውስትራሊያ ያሰፈረውን ዘገባ ጠቅሶ ቢቢሲ እንዳጠናቀረው ፕራካሽ እዚያው ቱርክ ውስጥ የሚዳኝ ይመስላል። በቱርክ የክሊስ ወንጀለኛ ፍርድ ቤት ዳኛ ተፈላጊው ፕራካሽ ተላልፎ እንዳይሰጥ ባሳለፉት ውሳኔም የአውስትራሊያ መንግስት ማዘኑን ገልጿል። ሜልቦርን የተወለደውና በ2016 አውስትራሊያ ላይ ታቅዶ በከሸፈው የሽብር ጥቃት እቅድ ላይ አሻራው የተገኘበት ፕራካሽ አይኤስ ከመካከለኛው ምስራቅ እስከ ሜልቦርንና ሲድኒ በዘረጋው የሽብር ሰንሰለት ውስጥም አለበት። ፕራካሽ ለከሸፈው የሽብር እቅድ ኃላፊነቱን እንደሚወስድና እንደማይወስድ በቱርክ ፍርድ ቤት ለቀረበለት ጥያቄ የተወሰነ ተሳትፎ አድርጌያለሁ፣ 100% ግን ተጠያቂ አይደለሁም ብሏል። እንዲሁም አይኤስ በቪዲዮ የሚለቃቸውን ፕሮፓጋንዳዎች እንዲሰራ በቡድኑ ኃላፊዎች መገደዱን የጠቀሰው ፕራካሽ ቡድኑን በመክዳት ወደ ቱርክ የገባውም ትክክለኛ ማንነቱን ለማሳየት መፈለጉ እንደሆነ አስረድተዋል። ፕራካሽ ለአውስትራሊያ ተላልፎ ቢሰጥ አሸባሪ ድርጅቶችን በማስተዋወቅና በቡድኖች ውስጥ በመሳተፍ የሽብርተኝነት ክስ ይመሰረትበት ነበር። ይሁንና የቱርኩ ዳኛ ኢስማኤል ዴኒዝ የቀረቡት መረጃዎች ፕራካሽ ተላልፎ እንዲሰጥ የሚያደርጉ አይደሉም በማለት እዚያው በቱርክ ሕግ እንዲዳኝ ውሳኔ አሳልፈዋል። ለኢትዮጵያ ሳተላይት ቴሌቪዥንና ራዲዮ ለተጠናቀረው ዘገባ ደረጀ ሀብተወልድ ነኝ። የዕለቱ ዜና የስካውን ነበር። ስለተከታተላችሁን እናመሰግናለን። ኢሳትን ይደግፉ። መልካም ቆይታ ከተከታዩ ዝግጅታችን ጋር።